ስለ ህብር ስናስብ አእምሯችን የምትመጣው ኢትዮጵያ ናት። ምክንያቱም ኢትዮጵያ ራሷ ህብር ናትና። ለኛ ኢትዮጵያውያን ህብራችን ቢያንስ የሶስት ነገሮቻችን ምንጭ ነው። አንዱ ህብራችን የውበታችን ምንጭ መሆኑ ነው። በአንድ አይነትነት ውስጥ ድምቀትና ውበት የለም። ይልቁንም በልዩ ልዩ ቀለማት አንድ ሲሆኑ ደምቀው እንደሚታዩት ሁሉ እኛ ኢትዮጵያውያን በብዙ ማንነቶች ስንታይ ደምቀን እንበራለን። ልክ እንደዚህ ያዳራሽ ማለት ነው። ሁለተኛው ደግሞ ህብራችን የህልውናችን መሰረት መሆኑ ነው። ብዛህነታችንን ጠብቀን አንድ ሆነን ስንቆም አብሮነታችን ግልጥ ብሎ ይታያል። አብሮነታችን ደግሞ የህልውናችን መሰረትና ምሰሶ ነው። ለዚህ ነው እኛ ኢትዮጵያን ህብረታችን መገለጫችን ብቻ ሳይሆን ህልውናችን ነው የምንለው። ሶስተኛው ህብርነታችን ለሰላማችን ያለው ፋይዳ ነው። ዛሬ የህብር ቀንን ስናከብር ዋናው ዓላማችን ብዝሃነታችንን በማክበር ብሔራዊነታችንን ወይም ኢትዮጵያዊ አንድነታችንን መገንባት መሆን ይኖርበታል። ሀገራችን ኢትዮጵያ ጥብቅ ትስስር ያላቸው የበርካታ ማንነቶች ባለቤት ናት። ብዝሃ ቋንቋዎች፣ በህብር የተጋመዱ ብዝሃ ባህሎች፣ የተዛነቁ ብዝሃ ሃይማኖቶች፣ እርስ በርስ የተሰናሰሉና የተሳሰሩ ብዝሃነት ውስጥ ደምቆ የሚወጣ አንድነት፣ በህብረት ውስጥ ተንቆጥቁጦ የሚታይ ህብረ ውበት፣ የታደለች የጀግና እና የነጻ ህዝቦች ምድር ኢትዮጵያ፣ በህዝቦቿ መካከል ለዘመናት የተገነባ ጥልቅና ጥብቅ ማህበራዊ፣ ስነ ልቦናዊና ታሪካዊ ህብረ ብሔራዊ አንድነት መሰረት በመኖሩ አብሮነቷ፣ አንድነቷ ቀጥሎ ዛሬ ላይ ደርሷል። በሀገራችን ብዝሃነታችንን በሚገባ የሚያስተናግድ የሚያከብር የሀገራችንን ሁለንተናዊ ብልጽግና የሚያረጋግጥ እውነተኛ ህብረ ብሔራዊ የፌዴራል ስርዓት በጽኑ መሰረት ላይ በመገንባት ላይ እንገኛለን። የሀገራችን ህብርና ገጽታ እምቅ አቅም ለመጠበቅና ለመንከባከብ የዘመናት አርበኝነት ውጤት መሆኑን አውቀን ለሀገራችን ሰላም ሉዓላዊነታችን ከመቼውም ጊዜ በላይ አንድነታችንን ለመጠበቅ ጠንክረን ልንረባረብ ይገባናል። የዛሬውን የህብር ቀን እኛ ኢትዮጵያውያን ለአንድ ቀን ብቻ ሳይሆን ዓመቱን ሙሉ ልናከብረው የሚገባ ነው። ሀገራችን አጽንተውና ህዝባችንንም አስማምተው የቆዩትን የህብረ ብሔራዊ አንድነት መንፈስ የሆኑትን እሴቶቻችንን ትንሣኤ ለማወጅ ለልማታችን የምናውለውን ጉልበታችንን እውቀታችንና ጊዜያችንን ያለመሰሰት ሰጠን በትኩረት እንድንሰራ በዚያ አጋጣሚ ጥሬን ለማስተላለፍ እፈልጋለሁ።